በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን አማኞች እና እንደዚሁም ኢትዮጵያውያን በሙሉ ባለፉት 50 ዓመታት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ መዋቅራዊ በሆነ መንገድና እንደዚሁ በረቀቀ መንገድ በቤተ ክርስቲያን አገልግሎት እንዳይኖራት በሀገረ መንግስት ግንባታ ውስጥ ድርሻ እንዳይኖራትና እንደ ስደተኛ ተቆጥራ እንድትታይ ህልውናዋም እንዲጠፋ በረቀቀ መንገድ እየተሰራ እንደሆነ ይስተዋላል። አሁን ደግሞ በዚህ ዘመን በተለይ እነዚህ የ50 ዓመት ፍሬዎች በቅለው ቤተ ክርስቲያንና ልጆቿ በገዛ ርስታቸውና በገዛ ሀገራቸው እግዚአብሔርን ማምለክና በስነ ምግባር የታነጸ ትውልድ ማፍራት በማትችልበት ነባራዊ ሁኔታ ላይ በመገኘቷ ቤተ ክርስቲያን ስደት ላይ መሆኗን አመኛለሁ፣ ተመልክቻለሁ። እናም በሞአ ተዋሕዶ ግብረ ኃይል በኩል የቀረበውን የሰባቱ ጥያቄዎች የቤተ ክርስቲያን ስደት ያበቃ ዘንድ የልጆቿ ሰቆቃና ሞት ይገታ ዘንድ በህጋዊ መንገድ ቤተ ክርስቲያን የምትጠይቀውን ጥያቄ ለመጠየቅ ሞአ ተዋሕዶ ግብረ ኃይል ባዘጋጀው የፊርማ ሰነድ ላይ ፊርማዬን አኑሬያለሁ። እናንተም ኦርቶዶክሳውያን ወይም ደግሞ እንዲሁም ኢትዮጵያውያን በያላችሁበት የቤተ ክርስቲያን መኖር ቀና አመለካከት ያላችሁም ሌሎች ኢትዮጵያውያን ፊርማችሁን በማኖር የኦርቶዶክሳውያን ስደታቸው፣ የኦርቶዶክሳውያን ሞታቸው፣ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ስደት ያበቃ ዘንድ ፊርማችሁን እንድታኖሩ ጥሪዬን አስተላልፋለሁ። የእግዚአብሔር ሰላም ከሁላችሁ ጋር ይሁን።